ተኛ ነገስት ምራፍ አንድ ከቁጥር ስምንት ላይ ጠጉራም በሚል ርስ ነው የምንነጋገር በዚህ ርስ ለመነጋገር በዚህ ታላቅ ጉባኤ በዚህ ዓለም አቀፍ ጉባኤ ከእናንተ እንዳንድ ሁኜ መሀል ሳይሆን ዳር ላይ የተቀምጨ መማርና መመከር ማይገባኝ ድሀ ደካማና ስደተኛ ሰው ይልቁንም ይደነቅ ሀገር ከፊታችሁ ቁሜ በዚህ ቅዱስ ህዝብ መካከል ለመናገር አቅምና እውቀት ወይም ጉልበት ችሎታ ኑሮ ሳይሆን ከሰማይምና እያወረደ ካለትም መኋን እያፈለቀ እስራኤልን አርባ ዓመት የመገባቸው አምስቱን እንጀራ ባርኮ ሴቶችና ህፃናት ሳይቆጠሩ ወንዶች አምስት ሺህ ተብለው በመቆጠር ሁሉም በልተው ጠግበው አስራ ሁለት ቅርጫት ያተረፈ ጌታ ለእኔም ባዶ ሰውነቴን አምላካቸው አምላካችን በዚህ ርስ ያቅሜን እንድናገር ቃሉን በቃሌ ላይ አድርጎ ምስጢሩን በመግለጽ እንደሚያናግረኝ ምኘ ፊታችሁ ቁም ያለው መችም ጸሎታችሁ አያሳፍረኝም ለእኔ ምስጢሩን ይግለጽልኝ ለእናንተ ደግሞ እንዲህ በሐዘን በትካዜ በፍርሃት ደፍሬ አይደለም እዚህ መድረክ ላይ የምቆመው ይህ ህዝብ የእግዚአብሔር መንጋ ነው ይህ ህዝብ ቅዱስ ህዝብ ነው የእግዚአብሔር በጎች ናችሁ በዚህ መካከል ለመቆም ፍርሃት ያስፈልጋል እኔ ማነ ማለት ያስፈልጋል በድፍረት እዘምራለሁ በድፍረት እሰብካለሁ ማለት እዚህ ቅዱስ ህዝብ መካከል ምንም ከሆድ ያለውን እንኳን ፅንስ ማወቅ ባይቻልም መቼም ቢሆን በአካባቢ ያለ የቀበሌያችን ህዝብ ወይም የአካባቢያችን በከተማችን ያለው ህዝብ ከፋም በጀም በመጠኑ ሙሉ በሙሉ ማወቅ ባይቻልም አቶ ገሌው ወይዘሮ ገሌት ብሎ ማወቅ ይቻላል ይህን ህዝብ ማወቅ አይቻለም በአለም ዙሪያ የተሰበሰበ ህዝብ ነው በዚህ ውስጥ ብዙ የእግዚአብሔር ሰዎች አላችሁ በዚህ ውስጥ ብዙ ለእግዚአብሔር የቀረባችሁ ሰዎች አላችሁ በፊታችሁ መቆምም ድፍረት ነው እንግዲህ ወደ ትምህርቱ እንሄድ ቅዱስ ጳውሎስ እንዴት ነው ያለው በአንደኛ ቆሮንቶስ ምራፍ ዘጠኝ ቁጥር አስራ ስድስት በአስተምር የምመካበት የለኝም አለ ቅዱስ ጳውሎስ እንያውም ባስተምር ወንጌል ብሰብክ የምመካበት የለኝም ባላስተምር ግን እዳ አለብኝ ብለዋል እንዴ ወዳ ስላለብኝ ነው እንጂ እዳ ለመክፈል ነው እንጂ እኔስ ተማሪያችሁም ለመሆን አልበቃም እንኳን እናንተን ለማስተማር ግን ድሮም እንጂ ወንድሞች ሆይ መመረጣችሁን ተመልከቱ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ሀያላን የሆኑ ብዙዎች ባላባትነን የሚልም ብዙዎች እያሉ አለቅዱስ ጳውሎስ በአንደኛ ቆሮንቶስ ምራፍ አንድ ቁጥር 26 ላይ እግዚአብሔር በአለም ላይ ጥበበኛንን ከኛ በላይ ሰው የለም የሚሉትን ይሽር ዘንድ የዓለምን ሞይ ነገር መረጠ ሞይ ነገር ማለት እኛለ ጥበበኞች እያሉ ከእኛ በላይ ሰው የለም የሚሉት እያሉ ምድር ሲረግጧት የምትንቀጠቀጥላቸው ሰው የሚያረግልላቸው እያሉ ያለምን ወይ ነገር መረጠ ብርቱነን የሚሉ ሰዎች እያሉ ያለምን ደካማ ነገር መረጠ ባላበቶችም እያሉ ያለምን ምናምን የነገር መረጠ ይላል ጳውሎስ ስለዚህ እሱ የአመራረጥ ጉዳይ ነው ይሄ በወገን በዘመድ ወይም በጥቅም የሚደረግ ምርጫ አይደለም የመድኃኒ ዓለም የኢየሱስ ክርስቶስ ምርጫ እሱ ከመረጠ መረጠ ነው ርሳችን በሁለተኛ ነገስት ምዕራፍ አንድ ከቁጥር ስምንት ላይ ነው ጠጉራም በሚል ርስ ነው የምንነጋገረው አካብ ከሞተ በኋላ በሰማሪያ አካዚያስ ነገሰ አካዚያስም የሰማሪያ ንጉሥ ነውና የሚያስተዳድራቸውን ሀገሮች ለማየት ለመመልከት ነገስታት ከሰገነት ላይ ወጠው ምስራቅና ምዕራብ ሰሜንና ደቡብን ይመለከቱ ነበር ነገስታቶች የዶሮ ነገስታት ቤታቸውንም የሚሰሩት ተራራ ላይ ነው ብዙ ጊዜ ተራራ ካለ ከተራራው ላይም ሰገነት ፎቅ ሰርተው በአራቱ ማዕዘን ይመለከቱት ነበር ታዲያ አካዝያስ ሰገነት ላይ ወጥቶ ሲመላለስ ወደቀና ታመመ ንጉሱ በታመመ ጊዜ ወደ እስራኤል ቅዱስ ወደ እስራኤል አምላክ ወደ ሰራዊት ጌታ ወደ እግዚአብሔር አልተመለከተም የሰማይን አምላክ የነበረ ያለና የሚኖር እግዚአብሔርን አልፈለገውም ቀጥታ ሲያመው የአቃሮንን አምላክ በኤልዜቡልን ጠይቁል ብሎ መልእክተኞችን ላከ የአለመታደል ነው የአባቶቹ የአብርሃም አምላክ የይስሐቅና የያይቆብ አምላክ የእስራኤል አምላክ እያለ እነ ወደ እሱ ፊቱን ሳያዞር የአቃሮንን አምላክ በኤልዜቡልን ጠይቁል ብሎ መልእክተኞችን ላከ ይህ ወድቆ ከመሰበሩ ደግሞ ከሞቱ አሟሟቱ የመጨረሻው ከፋበት ደግሞ ዳነም አልዳነም አቤቱ የእስራኤል ቅዱስ ሆይ በምረት ጎብኘኝ አቲ አሰርቶ እንደሆ በድያለሁ ካልሰራም የሰራውን ነገር እየዘረዘር ጌታ ሆይ እድሜ ለንስሐ ዘመን ለፍስሐ ስጠኝ ብሎ መጸለይና መለመን ሲገባው። አልታደለምና አጋንን ጠይቁ ብሎ መልክተኞችን ላከ እግዚአብሔር እንዲህ አለ በዛ በቀርሜሎስ ተራራ ላይ ሆኖ የሰማይን አምላክ እግዚአብሔርን የሚለምነውን ኤልያስን የእግዚአብሔር መልአክ እንዲህ አለው ተነሳ አተራራ ውረድ ንጉሱ ከአልጋ ላይ ወድቋል ታዲያ በእስራኤል ምድር አምላክ እንደሌለ ሁሉ የአቃሮንን አምላክ ቤልዘቡልን ጠይቁ ብሎ መልክተኞች ልኳል ሂድና ተመለሱ በላቸው ኤልያስም ከተራራ ወረደ እግዚአብሔር አዝዞታልና እንዲ ነው የቀደሙ አባቶች እግዚአብሔር ያነጋግራቸዋል ወገኖች ዛሬ ክብራችን ተቀነሰ ዛሬ ጸጋችን ተገፈፈ ዛሬ እንደምታዩት ውሸት የተሞላ ትውልድ ነው እውነት ከሰው ልጆች ሩቋል ፍቅርም የለም እንዲሁም በስጋ በከንቱ እንመላለሳለን በረከት ማግኘትም አንችልም እስኪ ጠራን ድረስ እንደተቆረጠች ጥይረዳ ጠውልገን እንደሚያዝያ ከብት እንናውዛለን አለመታደል ነውና ከሱ ተጠግተን ወደ ሱ በመጮህ ከኋዳር እንደተተከለች ዛፍ ቅጠሏም እንደማይረግፍ ክረምትና በጋ እንደምታፈራ ለምልመን በበረከት መሮስ ይገባል ከጌታ ተለይቶ የሰው ልጅ እንዲህ በችግር ላይ ችግር እንዲሁም በችግር ላይ በሽታ በበሽታ ላይ አለመግባባት ለስጋም ለነብስም የማይመሽ ስራ የሁለት ሀገር ስደተኛ ሆነ እንገኛለን መጨረሻችን ያሳምረው እግዚአብሔር ጠጉራም። ኤልያስም ከተራራው ወረደ የሰማ አምላክ እግዚአብሔር እንዳዘዘው መልክተኞችን አገኛቸው እየተምዘገዘገ ወርዶ ተመለሱ አላቸው ተመለሱ ንጉሱ አዘዞ ንጉሱ ስላዘዘን እንመለሱ ተመለሱ ንጉሳችሁን እንዲበሉት በእውነት በእስራኤል ምድር አምላክ የሌለ ሆኖ ነው አንተ የአቃሮንን አምላክ ብኤልዜቡልን ጠይቁ ብለህ ምልክተኞችን የምትልክ በእስራኤል ምድር እግዚአብሔር የለም አሁንም እንዲበሉት አለ ኤልያስ ንጉሥ ሆይ ከወደክበት አልጋ ፈጽሞ አትነሳም እንደወደክ ትሞታለህ እንጂ እንክት ያለ ነገር እሱ ሰይጣን ጠየቃ ሲሄድ ነቢዩ ኤልያስ ወረደ መጨረሻውን ነገረው አሰናበተው ከወደክበት አልጋ ወደ ሰማይም ብትወጣ ወደ ምድር ክንፋውጥትህም ብትበር መዳን አትችልም ብላችሁ ነገሩ አለ መልእክተኞችም ነብይ ነውና የበረሃ ሰው ነውና የእግዚአብሔር ታዛዥ ስለሆነ ቀኝም ግራም አላሉም የኤልያስን ቃል ሂደው ለንጉሱ ነገሩት ምን ሁናችሁ መጣችሁ አላቸው ቸኩለው ሂደውበታልና ምን ሁናችሁ ነው አላቸው እነሱም ንጉስ ሆይ አሉት አንድ ሰው መንገድ አገኘን እንዲህም አለን በእውነት በእስራኤል ምድር እግዚአብሔር የሌለ ሆኖ ነው የአቃሮንን አምላክ በኤልዜቡልን ጠይቁ ብለህ የምትልክ ስለዚህ በዚህ ክፋትህ በዚህ ተንኮልህ በዚህ አመፅህ በዚህ ኃጢአትህ በዚህ ትቢትህ በዚህ በሰራሃው በደል ወደክበት አልጋ ትሞታለህ እንጂ አትነሳም በሉት አሉት እንቅጩን ነገሩት ክፉ ሰው ክፉ ነው ቢተኛም ቢያረጅም ቢደክምም ወገቡ ቢጎብጥ ፊቱ ቢጨማደድ አይኑ ቢሞጨሙጭ ክፉ ሰው ክፉ ነው ምንጊዜ እዛው አፈር እስኪገባ ድረስ እየጨመረ ይሄዳለ እንጂ ክፋቱን አይተውም ክፉ ሰው አልፎ አልፎ አንዳንድ መችም ያሁን ደግሞ ከልጅነት የዋህነት ያለው ሰው ነው ክፉ ሰው እንዲሁም ባረጀ ቁጥር ሰውነቱ እያረጀ ልቡ ያበጣል የበለጠ ይህ ሰው በሞትና በህይወት መካከል ነው ከአልጋ ላይ ወድቆ ነገር ግን ማን ነው ይሄን ያላቸው አለ አይ ክፉ ሰው ሞቱን እያወቀ እንኳን እሳ ይገባ ቀኑ ጨልሞበት ጊዜው መሽቶበት ዘመኑ ከፍቶበት የሚገባበት ጓዳ የሚሾርክበት ቀዳዳ ባጣበት ሰዓት ላይ ከአመፅ ላይ አመፅ መጨመር ማን ነው ይህን ያላችሁ መልኩ ስምን ይመስላል አላቸው ሰው እንኳን ያየውን ያላየውን ይወሸክታል የዚህ ዓለም ሰው ታውቁታላችሁ አዎ ሰውየው ጠጉራም ነው ርሳችን ይህ ነው በሁለተኛ ነገስት ምራፍ አንድ ቁጥር ስምንት ላይ ሰውየው ጠጉራም ነው ወገውንም በጠፍር ታጥቆታል መንፈሳዊ ወታደር መንፈሳዊ ጀግና ነውና ወገውን በጠፍር የታጠቀ ጠጉራም ነው ሰውየውን አ ያ የአባቴ የአካብ የኤልዛቤል ጠላት ጠላቴ ኤልያስ ነው አለበቃ ይሄን ለማወቅ ነው የጠየቀ ዋናው ችግሩ ለምን ሄድክ ነው ተሳስቻለሁ አላበጀሁም አዎ ጌታ ሆይ ይቅር መልካም ነው ግድ ሰውየውን መጠየቅ ምን ይፈጥራል ምን የሚያመጠው ለውጣል አወቀው ምን አረገውታል ሰውየው ጠጉራም ነው ወገቡን በጠፈር ታድቋል አሉት ርሳችን ይህ ነው እንግዲህ እዚህ ያለውን ሌላ ጊዜ ብንማማርበት መልካም ነው እልፍለን ሌለውን እናነሳሳ አይደለም ወገኖችን ከቃሉ ጋር ናችሁ ጠጉራም ለሚለረስ ለምንነጋግ እንግዲህ ኤልያስ ጠጉራም ነበረ ጠጉሩ ከወገቡ ጠጉሩ ከወገቡ ከታች የደረሰ ነበረ የበረሃ ሰው ነውና ወገቡንም በጠፍር የታጠቀ ልብላ ልጠጣ ልደሰት ልሾም ልሸለም የማይል ለህዝበ እስራኤል የሚያለቅስ የሚያዝን ለስጋቸውም ለነፍሳቸውም የሰማይን አምላክ እግዚአብሔርን የሚያመሰግን ታላቅ ነቢይ ነበር ጠጉራም በሌላው ቦታ ላይ በአንደኛ ሳሙኤል ምራፍ አንድ ከቁጥር 11 ላይ እንግዲህ ጠጉራም ጠጉራም ሰዎችን እያነሳሳሁላችሁ ነው አልፎ አልፎ ሁሉን ማንሳት ባልችልም አልፎ አልፎ ላነሳሳላችሁ ነውና በተራራማው በኤፍሬም ሀገር ህልቃና የተባለ አንድ ሰው ነበረ ሁለት ሚስቶች ነበሩት የአንዲቱ ሀና የሁለተኛይቱን ፍናና ይባላል ያቺ ሁለተኛቱ ፍናና የተባለች ህልቃና ሚስት ከላይ ከላይ ለባሏ እየወለደች በርካታ ልጆች ነበሯት ሀና ግን ባሏ የወዳት ነበርና ያንን መወደዷን እንደ ስጦታ ቆጥሮት አብራ ያለችው ሁለት ሚስት ነው ያሉት ያቺ ስትወል እች ግን የምትታቀፈውና የምታዝለው ልጅ አልነበራትም ተመልከቱ ወገኖች እንግዲህ አውቀን ካልተው ሁሉም እኮ ያሳስባል እንግዲህ ያውም አንድ ቤት ተቀምጦ ያቺ ሶስት ሰባት ስምንት ልጅ ሲኖራት እችኛዋ ግን ብቸዋል እነዛው ደግሞ ጣውንት ነው መሰል የምትሉት አይደለም የባሏ ሚስት ሲሆን ምድን ይባል ስለሆነች እሷም ትጣላታለች ልጆቿም ይጣሏታል ደግሞ እንግዲህ ልጅም አጥታ ልጅም ሳይኖራት ከዛም ደግሞ ያቺ የባሏ ሚስትም ትጣላታለች ልጆቿም ይጣሏታል ቺ ሰው የችን ህይወት ተመልከቱት እንግዲህ ሲመሽ ሲነጋ ምን አይነት ህይወት ነው ያላት እንዴት ነው የምትኖረው ሲነጋ እስኪ ትቸኩላለች ሲመሽ ነጋት የኩላለች እንዲህ በመተከዝ በመጨነቅ በማልቀስ ወደ ሰማይ አምላክ በመጮህ ዘመናት አለፉ አንድ ቀን ባሏ ህልቃና በአመት በአመት ወደ ሴሎ መስዋዒት ለማቅረብ እግዚአብሔርን ለማመስገን አመታዊ ባሉን ለማክበር ሁለቱን ሚስቶችን ዞ ልጆችን ሰብስቦ ወደ ሴሎ ይጓዙ ነበር ሀናም ማብራ ሄደች እንዳይከድ የለምና ያን ጊዜ መስዋይቱ በሚቀርብበት ጊዜ ለዛች ለፍናና ያው ድርሻዋን ሰጣት ለልጆቹም ሰጣቸው ሀና ግን ሊስ ለለላት ሁለት ጥፍ አርጎ ሰጣት ባይሆን ካሳ መስሎት ካሳ ብሎት የወዳትም ነበርና ሌ ስለለላ ታንጀቱ እየተቆረጠ ሀና ሆይዞች ደስ ይበል እንቺ ያለና ሁለት እጥፍ ሰጣትና ግን እሷ ደስ አልተሰኘችም የልብ ካልደረሰ መብልና መጠጥ የሰውን ልጅ አያስደስትም ሀናም አዘነች አለቀሰች በባሏ ፊት ወደ ሰማይ አምላክ ጮች እሱም እንዲህ አላት ሃና ሆይ አላት በውኑ እኔ ከአስር ልጆች ልቅ አልበልጥልሽም ልክ ነው ይበልጣል ግን ምን እንደ ልጅ አሁን እኔ ከአስር ልጅ ይበልጥልሻ ያለሁ ቢላት አልተቀበለችው ያቺ አንዱ በፊቷ ሌላው በኋላዋ አንዱም በቅፏ አንዱም በትክሻዋ ተሸክማ አዝላለች እሷ ግን ብቻዋል ያውም እየሰደቧት ደግሞ ስድቡ ነው እኮ የፈጀን እኮ ዳም ሆነን ተሰድበን ተርበንም ተሰድበን ስደተኛም ሁነን ተሰድበን የግፉን ተመልከቱት የዜና ለም ግፍ ወገኖች እየበላ እየጠጣ እየጨፈረ እነዚ አሁን ታይወት አላችሁ እን ምን አይነት ህይወት የአገሬ ልጆች መዝናኛ መናፈሻ እነዚህ እኛን ልዩትማ ኩችች ብለን ወላጅ እንደሌላቸው ህፃናት እኮ ነው ማሳዘናች ነው እንዲሁነን ባለንበት እንዲሁነን ባለንበት ቦታ ላይ ስድቡ ደግሞ ተውት አና ልጅ በማጣቱ አያዘነች ከዛ ላይ የልጆቿና የጠውንቱ በላዋ ላይ እንደ በረዶ ይፈሳል ታዲያ ግን አይዟችሁ ልጅ ሌላችሁ ሁሉ የራማው ለውል ቅዱስ ገብርኤል መንታ ብትፈልጉ መንታ ማሳደጉን ከቻላችሁት ወንድ ብትፈልጉ ወንድ ሴት ብትፈልጉ ሴት ይሰጣችኋል አላልጠረጠረው በዚህ ይህንን ሳነሳሳ ልባችሁ በዘን ፈላጻ እንዳይነደፍ እንዳታዝኗ ይዟችሁ ከወንበራ የመጡ ሰዎች ገና ገዳሙ እንደተመሰረተ ያን ጊዜ ሰው ጥቂት ስለነበር እንደፈለጉንም የማነጋግራቸው ስሬ እናንተን ማገልገል ስለነበር እያንዳንዱ ነው በሰልፍ ሶስት አራት ሰልፍ አስቀምጭንም የማነጋግረው። እና ብዙዎች ለንስሐ ነበር እኒ ሰዎች ግን እኛ ስለ ንስሐ አልመጣንም ፀበልም ለመጠመቅ አልመጣንም አ እንግዲ አሳርኋቸው እኛ ከተጋባን ዘመናት አልፈዋል ልጅ ግን የለንም አሉ እናሁ ምን ይሻላል እንግዲህ እኛ ይሄ ቦታ ሙታንሳው ገብርኤል ሲባል ሰምተናል የሞተ ካነሳ ለእኛም ይህን የደረቀውን ማፀኗዋን የባለቤቴን አለም ልሞ ማፀኗዋን ከፍቶ ልዩ እንደሚሰጠን ተስፋ እናደርጋለን ብለው ባልና ሚስቶ ተነጋገሩ ሁለቱንም ቁጫ አድርጌ ነበር ያን ጊዜ ወንበር አልነበረ ምንም ከድንጋይ ላይ እነሱም ከእንጨት ላይ የተቀመጡ የእኛ ህይወት ይህን ይመስላል እንደዛ እያለ ስንነጋገር የቲቱት የቲቱትሁን ወንድዬ ይሁን አሁን እዚህ ላይ ረስችኋለሁ አንዱ ብድግ አረገና አይዟችሁ ንበሩት ቅዱስ ገብርኤልን ታገኛላችሁ እያልሁ አነጋገራቸው እንዲው ካፌ ቦጨቀና ወንድ መሆን አለበታል። አለ ይሰት ወደ ነው እሷ ደግሞ ተደሳችና ሴት መሆን አለበት ጠብገጠቡብኝ ከፊቴ ላይ እኔ ትንሽ ወደ ሌላ መለስ ብዬ ማስተዋል ጀመርሁና ታዲያ ወንድም ሴትም ሰውየ ወንድ ነው ሴትየ ሴት ነው ለማልስ ለማልበል እንዲሁ አሁን ቢሆንስ ወንድ ይሁን አይደል ሴት ሁለቱም እንዲከፍ አልፈለግኩ ታዲያ የዛሬ ዓመት እንደ ዛሬው ሁሉ ወንድና ሴት በቅፍና በጀርባ ዝላችሁ ተመጣላችሁ ነበር ያልኋቸው ያን ጊዜ በአመቱ ስልክ ደውለው አባታችን ክርስትናውን በሰማንያው እናርገው ወይስ ባርባው ወንድና ሴት ልጅ ወልደናል እንደዚህ ነው በሽና ስለሃና ነሳሳ አንደኛ ባለማግባት ሌሎቹ ደግሞ አግብታችሁ አምስት ስድስት ሰባት ስምንት ዓመት ያስቆጠራችሁ ሰዎች ማዘናችሁ አይቀርም የወለዱት ደግሞ እናንተ ልጅ በማጣታችሁ ብታዝኑ የወለዱት ደግሞ ልግደልሽ ልደብድብሽ እያላቸው የሚጨነቁም አሉ አይዛችሁ የዚህ ዓለም ነገር ብዙም አያጓጓም እኮ የሚያጓጓ ይምስላችሁ ልጅ ወልደው በልጆቻቸው የሚሰቃዩ ሞልተዋል በልጆቻቸው የሚሰደዱ ሞልተዋል በልጆቻቸው የሚያሩ የሚተክኑ ዋሁነ በቀረ እያለች ጡቷን ታሻለችና አይመልስህ እያለ ያዝናል አባት በአባትነቱ እናትን በእናትነቷ ልቅስ እንዲህ ከመሆን ያውጣችው እግዚአብሔር በሌላውስ ለምነን የምናጣው ነገር የለም ሹ ታገኛላችሁ በራንኳኩ ይከፈትላችኋል ለምኑ ይሰጣችኋል ተብሏል። በማቴዎስ ምራፍ ሰባት ቁጥር ሰባት ላይ ለምነው ልቀስ ቅዱስ ገብርኤልን የምትፈልገውን ከምትፈልገው በላይ ታገኛለህና አንጠረጥረውም እግዚአብሔር ይጠረጠራል እንዲህ ሰው ነው ሞሽላካ ሰው ክፉ ነው እናትም ብትጎድ አባትም ቢሆን ቀን ነው ዘመዱ እንጂ የሰው ዘመድ የለውበች አይረስ ነው እኔ በሰው የተፈተንኩ ሰው ነኝና ሰውን አሁን እወደዋለሁ ስሬ ስለሆነ አገለግላችኋለሁ ከራሴ በላይ ወዳችኋለሁ እኔ መጎዳታችሁን መከፋታችሁን አልፈልግም ግን አላምናችሁ አደለም እንደ አልተሳሳትሁም ጠጉራም ነቢይትካና ያ መስዋይቱ በቀረበ ጊዜ በዓሉን ለማክበር የሄደ ሁሉ በደስታ ተሞልቶ ልጁን ታቅፎና አዝሎ የሄደ ሁሉ ህዝ በአሉን በደስታ ሲያከብር እሷ ግን ወደ ቤተ መቅደስ ገብታ የሰማይን አምላክ እግዚአብሔርን ስለምን ነበር እንዲህ አለች አቤቱ ጌታ ሆይ ተመልከት መዋረዳችን ይመልከትልን መገፋት ተመልከት መሰደብ ስድቤን ተመልከት ልጅ በማጣቴ ከዛው ላይ ስድቡ ጥሩ ግፉ ተቀበልኩትን መከራ የሚወርድብኝን ግፍ የምቀበለውን ተግሳጽና ቁጣ ተመልክተው አለች ነብይት ካና አንድ ልጅ ስጠኝ ለማናየን ሰምተ ግፌን ተመልክተህ ልጅ በሰጠኝ አለችው ነቢይታና እነሆ ከመሐፀኔ ከወጣ ጀምሮ በራሱ ላይ ምላጭ አላሳርፍበትም። ጠጉሩን አላጨው ምላ በራሱ ላይ ምላጭ የሚባል አያርፍበት እንደ ተወለደ ጠጉራም ሆኖ እንዲያውም ጡት ከጣለ በኋላ አዎ ለመቅደስ አገልጋዮች ለካህናት እንዳያስቸግር ጡት ከጣለ በኋላ ወስጅ ቤተ መቅደስ እጥለዋለሁ በህይወቱ ዘመን ሁሉ የአንተ አገልጋይ ይሆናል ብላ ተሳለች ጠጉራም ይሆናል የማይላጭ ጠጉሩ በራሱ ላይ ምላጭ የማያርፍ ጠጉራም ይሆናል ርሳችን ጠጉራም ነው አደለም ወገዶች እንዲህ ነው የበራው ስብከት ከራሱ ላይ ምላጭ አያርፍም ጠጉራም ነው ብቻ ልጅ ይስጠኝ አለች እንያለች ስትተከተክ በልቧ እያዘነች ልቧ እያለቀሰ ከንፈሯ እየተውለበለበ በተቃጠለ መንፈስ ስትጮህ ካህኑ ኤሊ ከቤተ መቅደስ ሁኖ ትኩር ብሎ የመለከታት ነበር ዝም ማለት አልቻለም መታገስ አልቻለም እንዲህ አላት አንቺ ሴት ስካርሽን ወደ የሰከረች መስለዋለች እሷ የምታለቅስ አዝና ነው እሷ የምታለቅስ ምድር ጠባት ነው እሷ የምታለቅስ ባሏን ፈታ እንዳትሄድ የምትወደው ባሏ ነው ነገር ግን ከባሏ ልጅ አላገኘችም በዚህ ምክንያት ነበር የምትተከተከው ከንፈሯ እየተውለበለበ ለበለበ ወደ ስማ አምላክ ጮቷን የምታሰቅ ካህኑ ግን ዝመበይ ምን ሆነሻል ስካርሽን ይሄን የጠጣሽን የወይን ጠጅ ወደዛ ዛቤ ዋላት እሷም ረአባቴ ሆይ አለች ሆን መቸም እኮ ተጠቀም ያለው ተጠቀም ያላለው መ አይጠቅም እንዲሁም ህዳር ነው መሰል ዛሬ ይሞታል በህዳር ሲታጨር ሲለቀም ተጠቅም ያላለው ጊዜ ምንጊዜም እንደ ነው የሚኖር እንደ ነው የሚሞት በጨረሾ በአብርም እንደ እሳት እራት አሁን ራቅ ብላ በብርሃኑ መመላለስ ሲገባት እንዲው ዘላ አናቱን ስለዋለች ውጤት እቀራለች ትቀራለች ይሄ ነው ታዲያ በትትና አባቴ ሆይ ልቤ በሀዘን ፈላፃ የተነደፈ የተወጋብኝ ያዘንሁ የተከዝኩ ሴት ነኝ እንጂ እንደ ምናምንቴ ሴት አትቁጠረኝ የአገሬ ልጆች ሰማችሁ እንደ ምናምንቴ ማለት እንደ እንደ ውሸታም እንደ ቀጣፊ ለባሏ እንደማትታዘዝ ፈጣሪዋ እንደማታከብር ለጉረቤት ለማህበረሰቡ እንደማትመች ሴት አትቁጠረኝ አዝኘ ነው ጨንቆይ ነው ምድር ጠባይ ነው አለችው ደነገጠ ልጅ ሆይ አለተመለሰና በይ እግዚአብሔር ልመናሽን ይስማሽ ደና ሁኛለና ባርኮ ሰደዳት በአመቱ ልጅ ወለደች ስሙንም ለምኛ ግንቸዋለሁ ስትል ሳሙኤል አለችው ወንደኛ ሳሙኤል ምዕራፍ አንድ ከቁጥር 11 እስከ መጨረሻው እያነበብኩላችሁ ነው ሄደው ሳሙኤል አለችው እንደ ስለቷን በራሱ ላይ ምላጭ አላሳረፈችም እንደተወለደ ጠጉሩን ተወች በቃ ጠጉሩም ሰነሰ ወደ ታች ወርድ ነበር ሳሙኤል ጠጉራም ነበረ እርሳችን ጠጉራም በሚል ርስ ለምንነጋገረው በአመቱ ባለቤቷ ህልቃና ያው ወደ ሴሎ መስዋዕት ለማቅረብ ሲሄድ እሷ ግን ልጇን ታቅፋለች እና ለጋ ልጇን እዛ መሄድ ስላልፈለገች ቤቷ ቀረች በሁለተኛው በሶስተኛው ዓመት ግን ሳሙኤል ጡት ሲጥል የሶስት ዓመት ወይ ፈኗን እዛ ጠጇን እጭና ለዳቦ ተሸክማ ወስዳ ከቤተ እግዚአብሔር ከቤተ መቅደስ አስቀመጣችሁ ገና በሶስት ዓመቱ ሳሙኤል ከቤተ መቅደስ ነው ያደገው እናት አላሳደገውም ግን በየአመቱ ባለ ማክበር ሲሄዱ ልብስ ተወስድለት ነበር እናት ናትና የሚገርመው በሳሙኤል ማሐፀኗ ተከፈተና ደጋግማ ደጋግማ ወለደች ሳሙኤል ነብይት ደጋግማ ወለደች ስለዚህ ነው ሁለተኛ ሳሙኤል ማለት ይቅርታ አንደኛ ሳሙኤል ምራፍ ሁለት ቁጥር አንድ ላይ ጸና ልቤ በእግዚአብሔር አለች ለብይታ ልቧ ደርሶ አየ ሲደርስ የልባችን ያረሰው ስ ይበዳል አየ ሲደርስ አቤቱ ልቤ በእግዚአብሔር ጸና አለች ነብይት ቀንዴም ከፍ ከፍ አላለች ጥላቱን ዲያብሎስን የምትወቃ ቀንዴም ከፍ ከፍ አለ እንደ እግዚአብሔር ቅዱስ የለምና አለች እንደ እግዚአብሔር ቅዱስ የለምና እንደ አምላካችን ቅዱስ ቸር ይቅርባይ መሀሪ ሁሉን ቻይ ለጋስ አምላክ የልብ የሚያደርስ አምላክ እንዲወስ ወገኔ ዛላህን ተመልከተ ውስጥ ያሆንልን እኔ አስተማሪ ከአንተ ተማሪ እንደ ዛልሃማ እንደመሆኑ መቋሚ ያህል መሸክም ይገባ የነበር የጌታን ስራ አመራረጡን ጥራዩ አንስቶ እንዲሁ አርቦ ከፊታችሁ አቆመኝ እንደ እግዚአብሔር ቅዱስ የለምና ይበቃል ጠጉራም ሁለተኛ ነገስት ምራፍ አንድ ቁጥር ስምንት ላይ ያው ሳሙኤል እንግዲህ የሳሙኤልን ታሪክ በዚህ ላይ እንቆየውና ሌላ ጊዜ እንመለስበታለን እንዲህ ይላል መጽሐፍ ቅዱስ ከዘ ፍጥረት እስከራ ዮሐንስ ድረስ ብትመላለሱ ብትዘዋወሩበት ምረት ነው ሰላም ነው ምግብ ነው ህይወት ነው የእግዚአብሔር ቃል ቃል እግዚአብሔር የመተመደሳት ዳብሎስን የሚጎራረድ የእግዚአብሔር ቃል እና ወደ የት ልሄድላችሁ ወደዚህም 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 መጻፈ መሳፍንት ምዕራፍ 13 ከቁጥር አንድ ሁ 3 አራት አምስት ድረስ ከዛ ይበቃናል ማኑሄ የሚባለ አንድ እስራኤላዊ ነበረ ማነ የሚባል ማኑሄ ነገር ግን ሚስቱ መካን ነበረች ልጅ አልነበራትም እንደ ደግሞ ልጅ ማጣት የቤቱ ጣጣ አንዳንድ ጊዜ በርበሬ ሲኖር አሻቦ ይጠፋል እንጀራ ሞሰባ አለ ወጥ የለም ይናንት ይሁት እንጀራ አለ እንግዳ በቆጠለ የለም በከተማ እኳ ለስላሳ ይገዛል መሰል ሞልቶ አይገኝም ዚህ ያለም ነገር ጎደሎ አይጠፋ ብ ዚህ አሁን ማኑ ከሚወዳት ባለቤቱ ጋር ዘመናት ሲያስቆጥር አብሮ በደስታ ሲኖር ልጅ ግን አልነበረውም የእግዚአብሔር መልአክ ከሰማይ እየበረረ መጣ የማኑሄ ሚስት ብቻዋን ከቤት ነበረች አዎ በዛን ሰዓት ሴቶች ከቤት ነው የሚውሉ አይደለም እንዲ አሁን ነው ቦርሷዋን እዛ እንዲያውም ጥላውን የምትወጣ አስቀድመ ሱሪም እኩል ነው ምኑን ትለየዋለ ከዚያ ባርግ ትንሽ ወደ ራሷ ጠጉሯን ስታይ እንደሆነው እንጂ ሴቷም ሱሪ ሰውየውም ሱሪ የቁም ነገሩን ነገር እንጃ እንጂ ሁሉም ሱሪ ለብሰዋለ ሰይጣን ሲደደው ሱሪ የወለቀ ሱሪ የወለቀ ይላል። ይህ ሱሪ ማለት ጀግንነት ነው እና ሴቱን ሱሪ ወንዱን ሱሪ ይህን ከነሳሁ ዘንድ ላል ዘዳግም ራፍ ከ ሁለት ቁጥር አምስት ላይ ወንዶች በሴቶች ልብስ ወይም ሴቶች በወንዶች ልብስ አያጊጡ ወይም ወንዶች የሴቶችን ልብስ አይልበሱ ሴቶችም የወንዶችን ልብስ አይልበሱ ይህና አድርገው ቢገኙ በእግዚአብሔር ዘንድ የተጠሉ ይሆናሉ እግዚአብሔር እንዲጠላቸው ትወዳላችሁ እግዚአብሔር እንዲጠላችሁ ትወዳላችሁ በእነሱ እንዳልፈርድ የአንተ ሱሪ ስየሾለከ በችስብር ምን ቆ በበለ ሆነ ጎንበስ ሲል ሁልቅ ይላል የወጣቱ ሱሪ አሁን ስቀርቶ አልመስል ደሞይስ አለ አሁን አዎ መችም ሱሪ የለይ ማለቱ እንደዚህ ነው ነውና ዘዳግም ራፍካ ሁለት ቁጥር አምስት ላይ ማኑሄ የማኖሄ ሚስት ከቤት ነው የምትወል ያን ጊዜ ሰውየው በእርሻ በጉልጓሮ በምን እሷም ደግሞ ዘሯን አበጥራ ጠርጥራ ያው ከሚሰራው ስራ በማሳው በጓሮ አብራ ትተባበረዋለች ግን ሴቶች ከቤት ነበር የሚኖሩት ባለቤቷ ለስራ ሂዶ ብቻዋን ከቤቷ ደፋ ቀና ስትል የእግዚአብሔር መላክ እየበረረ ከሰማይ ወረደላት አንቺ ሴት አላት አንቺ ሴት እኖ እስካሁን ልጅ አልነበረሽም አሁን ግን ትጸንሻለሽ ወንድ ልጅም ትወልጃለሽ አላት በዛን ሰዓት ፍልስጤማውያን እስራኤላውያን እግዚአብሔርን በድለው አስቀይመው አሳዝነውት ፍልስጤማውያንን አሰልጥኖባቸው አርባ አመት ሙሉ ቀጥቅጠው ቀጥቅጠው ገዝተዋቸው ነበር አሁን የሶም ሶን መወለድ እስራኤልን ከፍልስጤማውያን ነፃ ለመውጣት ነው የተወለደው የእግዚአብሔር መልክ የወረደውም በዚህ ጉዳይ ነው አረብ ዓመት ሙሎፍ አስገበሯቸው ቀጠቀጧቸው ፈቸል ከዚህ ያወጣን ጌታ ሳንሳት የእግዚአብሔር መልክ ከሰማይ እየበረረ መጣና እነሆ ጽሰንሻለሽ ወንድ ልጅም አለሽ ነገር ግን ተጠንቀቂ ተጠንቀቂ የወይን ጠጅ የሚያሰክር ነገር እንዳተጠጭ ነገር መጣ እንግዲህ ዚ ላይ ያገኙትን መጨለጥ የለም የወይን ጠጅ እንዳተጠጭ ተጠንቀቂ አንቺ የምትወልጅ ልጅ ቅዱስ ናዝራዊ የእግዚአብሔር አገልጋይ ስለሆነ የረከሰ ነገር እንዳትነኪ በእጅሽም የረከሰ ነገር እንዳትነኪ ልጁ ከሆድሽ አለው ከሆድሽ የሚጸነሰው የሚወለደው እስራኤልን ነፃ የሚያወጣ እግዚአብሔርን የሚያገለግል ለፈጣሪው ቀናኢ ስለሆነ ቅዱስ ነውና የረከሰ ነገር በጅሽም ባፍሽም እንዳትበይም እንዳትነኪም ተባለች ይሄ ነበር የእግዚአብሔር መላክ ይሄን ነበር ያነጋገራት እዚህ ላይ መጻፍንት መሳፍንት ምዕራፍ 13 ቁጥር አምስት ላይ ምንልላችሁ ፈልጌ ነው ልዩ ገና ሲያደግ ሲወለድ ናዝራዊ ነው ከእናቱ ጸን ጀምሮ ከራሱ ላይ ምላጫርፍበትም ጠጉራም ነው ሶምሶን ጠጉራው ነው አይደለም እንዴ ያውም የሶምሶን ጠጉር ሰባት ጉንጉን ነበር ሰባት ከሆነ እንግዲህ አንዱን ከመሃል መሰለኝ አይደለም የጠጉር ነገር መችም አይጠፋችሁም እናንተ አንተስ እንዳትሉ እና አንድ ከመሃል ላይ በዚህ ሶስት በዚህ ሶስት ሰባት ሰባት ጉንጉን ነው መጻፈ ምራፍ 16 ቁጥር 13 ላይ የሶም ሶን ጠጉር ሰባት ጉንጉን ነበረ እንደዚህ ነው እኔ እንድትቆጥሩ ፈለጋችሁ አንድ ሁለት ሶስት አራት ይህኔንማ ዊግ ነው ዊግ ምን ሁሉ ነው ያላችሁም በሉት የላችሁ እናንተ ሰጠ እንደምን ቆያችሁ እንደምን አላችሁ እኔ በዚህ ይሄ ሰላሳ ይሄ ሰላሳ ነው በወጥቅሉ ስልሳ አንድ ሁለት ሶስት አራት እያለች ይሄ ሰላሳ ነው ደግሞ በገንዛ ጠጉሬ ጸጋብ ቀዩ ዳንተ ጸጉር ባይሆን ሌላው ቢቀር የጠገበው ነው እናንተ አልደረስኩበት ይታያችሁ አርጎ የሚጣላኝ የተመልከቱት ያለ ጫፍ ላይ ነው እዚህ ያላችሁ ሳት ጣር ረ ተወኝ ላለች ረ አንተ ተወኝ क्या था तो क्या है दिमाग था रहे आज तक काजा खा रही है समय क्षेत्र के मुताबिक እሺ በቃ ይበቃል ድሮም የእናንተ ዝምድና እያሰደባችሁ ታጨበጭባላችሁ አባት ቢሆን ኑሮ ዝንበል ነበር የምትለው አደለም ጠጉራ ሁለተኛ ነገስት ምዕራፍ አንድ ከቁጥር ስምንት ላይ ሶምሶን ገና ሳይጸነስ የእግዚአብሔር መልአክ ማስጠንቀቂያ ሰጣ ስለናቱ ተጠንቀቂ ሀገር ለሀገር ለወገን ለህዝብ የሚበጅ ለአንቺም ለባልሽም ለዘመድ ለዘር ለወገን የሚበጅ የተቀደሰ የተባረከ ልጅ ለማግኘት አንድ ጊዜ ከጠንቋዩ አንድ ጊዜ ከመተቱ መሄድ አይደለም ስርና ቅጠል እየበሉ እየጠጡ አይደለምና እግዚአብሔር የለመኘው ኪሳው ላቂ እንዳይሆንብሽ ልጅ። በረት ከፋች እንዳይሆንብሽ ልጅ ረስንቱ ለማዘል ለመሸከም ወገብ የሚቆምጥ ትውልድ አለ ያስ ባይወለድ ይሻል ነበር ስራት እንደምን ቆያችሁ ሸክም ይጠፋል ሸክም ድንጋውን ብሸከሙ ርጌ ድንጋይ ሞልቷል ድንጋው ግንዱ ሸክማ ሸክም አይጠፋም እኮ ህዝብን አገርን ወገንን ቤተሰብን እና ታባትን የሚያስከብር ፈጣሪውን የሚያመሰግን ችሎት ያለው ትግስት ያለው አስተዋይ ልበሰፊ ከዚህ ውስጥ ይኖር ይሆን ወገኖች አሁን ቢኖር የፈለገ ይሁን እንጂ አልሰድህም ነበር ግን ብትኖሩም ስለማትበጁኝ ዚያው ደና ሆኑ ሸክሙን ነው ሸክሙ ደራሰው አለብእየኮዲ ደናሰው እንዳለጅ ሸክብ ማመቻጠው ሁሉም ተያይዘው በደሉ መልካም ስራ የሚሰራ የለም ይላል አሁን የምንነጋገረው ቀልድ አይደለም መዝሙር አስራ ሶስት ቁጥር አንድ እስከ አራት መዝሙር ሀምሳ ሁለት ቁጥር አንድ እስከ አምስት ድረስ እግዚአብሔር ከሰማይ ሁኖ የሰው ልጆችን ተመለከተ ምስራቅና ምዕራብ ሰሜንና ደቡብን አየ ግን መልካም ስራ የሚሰራ የለም ሁሉም ተይዘው በደሉ ሽማግሌውም በደለ ካህናትም በደሉ ወጣቱም በደለ ሴቶችም ወንዶችም ጾታም እድሜም ቋንቋና ፔርሳን ላይ ሁሉም ተይዘው በደሉ መዝሙረኛው ዳዊቱን ኔ ያልተናገሩ እኔ የተናገረው የተጸፈው ስለዚህ እንደምን ጠጉራም ያው ሶምሶን ተወለደ ከልጅነቱ ጀምሮ ጠጉራም ነበር የሶምሶን በራሱ ላይ ምላጭ አላለፈም ያው የእግዚአብሔር መልክ ወርዶ እንዳነጋግራት እናቱን እንዳነጋግራት ሁሉ ከልጅነቱ ጀምሮ በራሱ ላይ ምላጭ አላረፈም ነበር ዛፍ ደርቃ ነው ስለያ ተደረቀች እዚህ ላይ አንድ ተክል ነበረች እና የሰውም ሰን ታሪክ ይህን ይመስላል ጠጉራም በሚል ርስ ነው የምንነጋገረው አሁንም እስኪ ልፈላል ግና ደግሞ አንዳንድ ነገር ላምጣላችሁ መች ከጀመር ነው አይቀር ነው ቸኩላችኋል መናፈሻ ትሄዳላችሁ መዝናኛ ትሄዳላችሁ በተለሳ ምን ታገኛለህ ወደዚህ ተራራ ውስጥ በሰንሰለታማ ተራራ ተወጥረህ እንኳን በጨለማ በቀርም ያዳግታል ስለዚህ እንግዳ ስልጨምር ይበቃችሁ እንደውየ ነው እንዳላደክማችሁ ጠጉራም ዘሁልቁ ምዕራብ ስድስት ከቁጥር አንድ እስከ አስራ ሶስት ድረስ ብንመለከት እንዲህም ይልተጽፈዋል እግዚአብሔር እንዲህ አለ ለሙሴ ሙሴ ሙሴ እነሆ ሰው ራሱን ለእግዚአብሔር ቢለይ ይላል ስለት ቢኖርበት ስለት ቢሳል አቤቱ ጌታ ወይ እንዲህ አደርግልኝ ይላል ስለት ሲሳል እናንተ በብርና በወርቅ ነው የምትሳሉ እናንተ ወይም ደግሞ ያገኛችሁትን ቤት ያፈራውን ስለተሳላላቸው አደለም እ የሚሳሉ የሚሳሉ ሰዎች አሉ ራሴን እሰጣለሁ ብለው የሚሳሉ ሰዎች አሉ ቢዘልቁትም ባይዘልቁትም ይሞክሩት አልበች ሰው ያላየው ነገር ያምረዋልና እኔ ራሴን እሰጣለሁ ይላል በመንፈቁ በአመቱ ግን ጥሎ ይሄዳል እንደዚህ መሆን የለበትም ሰው የማይፈጽመውን መሳል ኃጢአት ነው እዳ ነው ማስችሉትን ደግሞ መርሳትም የለባቸው ወደ ትምህርታችን ጠጉራም በሚል ነው እግዚአብሔር እንዲህ አለ ሰዎች በተሳሉ ጊዜ ለወራት ለአመታት ለሰባት ለስምንት ዓመት ወይም ለሶስት አላአራት ዓመት ካለዛም ለመንፈቅ ለዘጠኝ ወር ብሎ ሰው ቢሳል አለ በተሳለ ስለቱ እንደ ስለቱ ነው ግን የተሳለ ሁሉ ጠጉር አይቆረጥም ብለሽ እዚ ተንጨፍረሽ እንዳትቀርኝ እና በተሳለው ቀን ለወራትም ይሁን ከራሱ ላይ ምላጭ እንዳያርፍበት ጠጉራም መሆን አለበት በተሳለ አቤቱ ጌታ ሆይ እንዲህ አድርግልኝ በራሴ ላይ ምላጭ አላሳርፍም ብሎ ነው የሚሳለው ዘሁልቁ ምዕራብ ስድስት ቁጥር ከአንድ ቁጥር አንስቶ እስከ አስራ ሶስት አለቦት ታዲያ እንዲህ አለ የሰማ አምላክ እግዚአብሔር ለሙሴ ሲነግረው ይህ ሰው ግን አለ የሚያሰክር የወይን ጠጅ መጠጣት የለበትም። ንጽህናውን መጠበቅ አለበት የረከሰ ነገር መንካት የለበትም በቅርቡ እንኳ ሰው ይሞት ሬሳ መንካት የለበትም ይላል በዛን ሰዓት ነው በኦሪቱ የኦሪቱ ህግ ነ ማረበላችሁ ለእስራኤል የተሰጣቸው ህግና ስራት ያ ሰው ቅዱስ ያ ሰው ራሱን ለእግዚአብሔር ለይተዋል ለዛች ወር ለዛች ዓመት ራሱን ለእግዚአብሔር ከጥፍር ውስጥ ከጠጉሩ አስረክቧል የረከሰ ነገር መንካት የለበትም መስከርና ኃጢአት መስራት የለበትም ራሱን መጠበቀን ለምን ራሱን ለእግዚአብሔር አስረክቧልና ይሄ ነው እንግዲህ ጠጉራም ጠጉራም ወይም ጸጉራቸውን ያሳደጉ እነ ዮሐንስ መጥምቅም እንዲህ ይላል ማቴዎስ ምራፍ ሶስት ከቁጥር አንድ እስከ ሶስት ድረስ የማቴዎስ ወንጌል እነ በምረበዳ በበረሃ በጫካ ደግሞ የሱማ ሰላሳ ዓመት ሙሉ ሰላሳ ዓመት ሙሉ በበረሃ ነበር የነበረ ዮሐንስ መጥምቀ መለኮት እናት አባት እህት ወንድም ዘመድ አላነጋገረው ልብሱን ልብስ ቀዶ እንጀራ ቆርሶ የሰጠው የለም ስለዚህ ነው በማቴዎስ ወንጌል ምዕራፍ 11 ቁጥር 18 ላይ ዮሐንስ ሳይበላ ሳይጠጣ መጣ ባለመብላቱ ባለመጠጣቱ ጋን አደረበት ሰይጣን ዞታላሉት ይቻለም እናንተ ቢበሉም ዳ ይበሉ ባለመብላቱ ሰይጣን አሮበትንም አይበላሉት ተመልከቱ ሰላሳ ዓመት በረሃን የኖረው ሉቃስ ምራፋን ቁጥር ሰማንያ ላይ እያደገም በመንፈስ እየጠነከረ ሄደ በምረበዳም ወጦ መንግስተ ሰማያት ቀርባለች እና ንስሐ ግቡ ብሎ ድረስ በምረበዳ በበረሃን ወር ይለዋል ሉቃስ ምራፋን ቁጥር ሰማኒያ ላይ የዮሐንስ አስተዳደግ በበረሃን የኖረው መታደል ነው ስለዚህ ነው የበረሃው ኮከብ የምንለው ቅዱስ ዮሐንስ መጥምቀመለው ኮት ስለዚህ ነው እና ነው የምናከብረው የምንወደው አምላክ ዮሐንስ እያለን እንድናለን እንፈወሳለን በአማላጅነቱ ይጠብቃል እና መጥምቀ መለኮት ቅዱስ ዮሐንስ የዮሐንስ መንግስተ ሰማያት ቀርባለች እና ንስሐ ግቡ ይል ነበር ልብሱ ጠጉር ነው የግመል ጠጉር ነበር የሚለብስ ዮሐንስ ደግሞ ጠጉሩንም አይላጭም በረሃን ያለ በምረበዳኔ ኖረ ማንስ ይላቸዋል ምንስ ጠጉሩን አይላጭም ነበር ናዝረዊ መጥብቀ መለኮት ቅዱስ ዮሐንስ ወገቡንም እንደ ኤልያስ በጠፍርታድቆ ነበር ዘመኑን ያሳለፈ ስለዚህ ነው ማቴዎስ ምራፍ ሶስት ከቁጥር ሁለት ላይ ልብሱ የግመል ጠጉር ነበረ ወገቡንም በጠፍር ታጥቆ ይኖር ነበር ምግቡም የበረሃ ማር ነበረ እንጀራና ዳቦ አልበላ ማልጠጣ ወይ መታደል እግእንዲህም ተብሎ ይኖራል መታደል ነውና እነ መሸበከንቱ እኛ መሸበከንቱን መሸበከንቱ ነን አይደለም ምናልባት ስራ የሰራችሁ ካላችሁ ይቅርታ አድርጉልኝ እኔ ግን መሸበከንቱ ምንም ስራ የለኝም አሁን እናንተ እንኳ ሰርታችኋል ሰርታችኋል ጠጉራም እንዴት ቆያችሁ እና ዘሁልቁ ምራፍ ስድስት ከቁጥር አንድ እስከ አስራ ድረስ የወይኑ ጠጃ ይጠጣ የረከሰ ነገር አይንካ ስለቱ እስኪፈጸም ድረስ በራሱ ላይ ምላጭ ማረፍ እየለበትም ይላል እንግዲህ ኤልያስን አነሳሁላችሁ በላይ ከዚህ በላይ የምንላርግላችሁ ዮሐንስን አነሳሁላችሁ ያን መንፈሳዊ ጀግና መጻፈ መሳፍንት ምራፍ አምስት ምራፍ አስራ አምስት ይቅርታ ምራፍ አስራ አምስት ቁጥር አስራ አምስት ላይ አንድ ዜ እስራኤላውያን ዘመዶቹ ወገኖቹ አሳልፈው ለማንሰጡት ለፍልስጢማውያን እጁን አስረው ሰጡት ለጠላቶቹ ወገኖቹ እኮ ናቸው እስራኤላውያን ናቸው እጁን እግሩን አስረው ወስደው ጣሉት ያ እንግዲህ ጠላታችን አገኘነው አሉና ፍልስጤማውያን እያሰፈሰፉ ጎራርዶው ሰው ሊጥሉ ሲቀርቡ ያንን የታሰረበትን ገመድ በጣጠ ሰውና በመንፈስ ቅዱስ ተነሳ ያን ጊዜ በሺ የሚቆጠሩ ፍልስጤማውያን ከበው ጎራርደው በጣት ሰው ሊጥሉስ ሲሉ አርባ ዓመት ገዝተዋቸዋል ብያቸዋለሁ ስለገዟቸው በዛው በነበራቸው ስልጣንና ኃይል በጣት ሰው ቆራ ወገኖቹን አሳልፈው ሰጡት ማን ይረስለት ብቻውን አስረው ወስረው በጣጠሰና ግራና ቀኝ ቢመለከት ከዘራም የለውም ሽመልም የለውም ለበቅም አላዘም እንዲህ ግራና ቀኝ ሲመለከት የአህያ ምንጋጋ አገኘ ያን ያህያ ምንጋጋ አገኝና እንዲህና እንዲህ ቢያተራምሰው አንድ ሺህ ፍልስጤማውያን ገደለበት ወዛ እንደዚህ ነው መጻፈ መሳፍንት ምዕራፍ 15 ቁጥር 15 ላይ ያን ጊዜ እንግዲህ ተመልከቱ ወገኖችን እንጨት ስንፈልጥ እንኳ ይደክመናል አደለም እንጨት ስንፈልጥ ወይ ስንለቅም ስንሸክም ይደክመናል እሱ ግን እንዲህና እንዲ ባህያ መንጋጋ እንዲህና ሲመዘገዘግ ጠላቶቹን አሸንፎ ወደ ልቡ ሲመለስ ውሃ ጠመው በእስራኤል ምድር ደግሞ እንደኛ በየቅርብ ርቀቱ ውሃ የለም ነበር እስራኤል እንደኛ አይደለም የኛ ው ከዚህ ምንጭ አለ ከዚ ምንጭ አለ ምንም የእኛ ሀገር ምረገነት የኢትዮጵያ ሀገረገነት ቃል ውሃ ጠመው ጠላቶቹ ሳይገሉት ውሃ እንዲያ መከረው ሲያይ ሲሞጀ ለአቡ ጠብ ሲል ጠላቶቹን ለማሸነፍ ሲመዘገዘግ ውሃ ጠመውና በኋጥም ሊሞት ሆነ ጊዜ አቤቱ ጌታ እንዴት ጠላቶችን በእጀ ሰጥተኝ እንዴት በኋጥም ምክንያት ሞት የሰማይ አምላክ ሆይ የቀደሙትን አባቶች ከሰማይ ካለት ውሃ እያፈለክ አርባ ዓመት የመገብካቸው ረለኔም ጉረሮዌን ማለዝብበት ዋስጠኛ ለ ድንገት የሰማ አምላክ አለቱን መጥታው ዋፈለቀና ውሃውን ጠጥቶ ረካ እንደምን ቆያችሁ ያ እንግዲህ እስካሁን ኤልያስን እስካሁን ሶምሶንን እስካሁን ዮሐንስን መጥበቀበደኮት እስካሁን ሳሙኤልን ደጋጎችን አነሳሳሁላችሁ መለስ ስብዬ ደግሞ እንግዲህ መለስ ስልበልና ደግሞ ወንድ ልጅ ጠጉሩን ሊያሳድጋ ይገባም ይላል የሐዋርያው የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 11 ቁጥር 13 እና 14 ላይ ወንድ ልጅ ሴት ልጅ ጠጉሯን መላጨት የለባትም ጠጉሯን ታሳድጋለች ጠጉሯን ትሸፋፈናለች አሁን የተሸፋፈናችሁ ህግ ለመጠበቅ ነው ሴት ልጅ ጠጉሯ መታየት የለበት ሰው ጠጉሯን ማየት የለበትም ወደኋላም ትሰራው ወደፊትም ትሰራው ወደ ቀኝም ወደ ግራም ተወሰደው ሰው ጠጉሯን ማየት የለበትም በአንደኛው ቆሮንቶስ ብያችኋለሁ ምራፍ 11 ከቁጠራት አ 6 እስከ 17 ድረስ አንቦት ሴት ልጅ ጠጉሯን ጠጉሯ ውበቷ ነው ጠጉሯን መቆረጥ የለባትም ሴት ልጅ ግን መከናነብ አለባት ወንድ ልጅ ደግሞ ተከናንቦ መጸለይ የለበትም ይላል እንዲህ ወንድ ልጅ ተከናን ወመጸለይ አይፈቀድለትም ጠጉሩን ማሳደግ ክልክል ነው ይላል ይህ ሰውዬ አሁን ስም ታታን እንግዲህ እስካሁን ስለ ኤልያስ ስለ ዮሐንስ እስካሁን ስለ ሶምሶን ጠጉር ስለማሳደግ ሲያስተምር ቆይ ደግሞ አሁምሩን አመጣው እንዳትሉ የተጻፈው እንማነብላችሁ ጠጉር ወንድ ልጅ ጠጉሩን ማሳደግ ክልክል ነው ያሳድግ ተብሎ ወሰ ታዲያ በሆኑ በእውነት በአሁኑ ሰዓት የሀገራችን ኢትዮጵያዊ መልኩን ነብር ጅንጉርጉርነቱን ይተው ይችላለን ይላል ኤርምያስ ምራፍ 13 ቁጥር 23 ላይ የሀገሬ ልጆች እንዴት እንደቀደሙት አባቶቻችን ህግና ወግ ስራት ጠብቀን መኖር ሲገባል ምን ነው አንዳንዱ የበቅሎ ጋማ አስመስሉ ያሳድገው አልጠጉ አንዳንዱ ደግሞ አፍተልተለው ያሳድጉት አልጠጉራቸው እነሱን የተከለከሉ በወጉ በስርዓቱ ከሆነ ቅድም ነግሬያቸኋለሁ ስርዓትና ህግ ያለውን አካሄድ ነገር ግን ስርዓት አልባ ሆኑ ቅጥ የጠፋቸው ወይ ሙያ የለ ወይ ቁም ነገር የለ ወይ የሀገር ፍቅር የለ ወይ ለቤተሰብ ድር አይመልሱ አረ ለራሳቸው ማይሆን ጠጉራቸውን ወዲያና ወዲ የሚሰሩ ወንዶች አሉ ወንዶች ጠጉሩን ማሳደግ ክልክል ነው ይላል እንደምን ቆያቸው እንዲህማ ከሆነ እኮ እንኳን ከራሳችን እንኳን ከራሳሁን ጠጉራችን ከራሳችን ነው አደለም እንኳን ከራሳችን ይሄው ከራሴ የበቀለውን ወደ ታሽ እየወረደ እየወረደ የሚሄድ እናንተም እናንተም እንኳ ሶስት አራት ዓመት የተቀመጣችው አራት ስድስት ወር ሰሞኑን ከተለያየን እንኳን ወረደ ወደ ታሽ ወረደ አሁን ቁጭ ስል እርግጥ በግሪ ችግር መጣ ደግሞ እዚ ላይ እኔ ሰዎች እንዲ በታጨበጨሁበት ከጡ መጥፋቱ በግሪ የበበርገጥ የለ በታጨበጨሁበት ጠንቃቃ ባልሆን እኮ ተበጥሶ ይቀራል እኮ እንዴና እንዴ እኮ በተቀመጥኩባት አይቸመር ተበጥሶ እንዳይቀር ተቀመጥ ረግጠዋለሁ አለ በቃ ተረቅ አሁን እኮ የርግጡ ነው እይደር ና ይህ ስለሆነ የስለኔ ኔ ነበር ነው አንድ ነገር ልበላችሁና ወንድ ልጅ ጠጉሩና ያሳድግን በሚል ነው ዘፍጥረት ምራፍ 25 ቁጥር 25 ላይ ዘፍጥረት እና ግን እዚህ ማስታዋሻ ሰው የለም እንዲሁ ወይኔ የላቸውም ናት። ፍጥጣይንና ፍጣይን አይነ ታኛለ ግን ጥቅሱን ጥቅሱን እኮ በማስታወሻ በትዙት ስትሩ ይጠቅማቸዋል እና ሁለትኖሩ ነው ህል ትቀመጡ ነው ይሆን ምትሄዱ አትመስሉ ይ ሳስባቸው በማስታወሻ እኮ ይያዛል ተዚ ላል እኮ መከራከሪያ ይሆናል እኮ ለእናንተም ነው ጌ እኮ ልብ ማታዳ ዛሬ ስማ ነገ ቢራ ስትሸልስበት ጠፍቶ ቁጭ እኮ ነው ቢራ የዘመኑ ልብ ዶቅሚ አይወርድ ስለሆነ በማስታወሻ ብትዙት ይጠቅማችሁ ነበር ማለት ነው እንዴት ቆያችሁ! አቤት ስንዋደድ ሰይጣን እንዴት ይቀናብን በኔና በእናንተ ቅንት ነው በቃ ይበቃል የእናንተ ጭሙጫቡ ምች ማለቂያ የለው እንዴት ቆያችውእንደምን አመሻችው የተለይ ነው የነበር ነው ዘፍጥረት ምራፍ 25 ቁጥር 25 ላይ ነው መስል አደለም ቢጠፋኝም ታግዙኝ ያላችሁ እዚህ ላይ ዘፍጥረት ምዕራፍ 25 ቁጥር 20 21 ርብቃ አባታችን ይስሐቅን ካገባች በኋላ በጊዜው ልጅ አላገኘችም እንደ እናቷ እንደ ሳራ መክና ኖረች ሀያ ዓመት ሙሉ ልጅ አላገኙም ነበር ኢስሐቅ ወይም ርብቃ ከተጋቡ ሀ ዓመት ሆኗቸዋል ልጅ አላገኙም ነበር ይሁን እንጂ እግዚአብሔር ማሐፀኗን ከፈተላት በአንድ ፈንታ ሁለት እንድትወል ሁለት ልጅ በሆዷ ውስጥ እግዚአብሔር አምላክ አዘጋጀ በሆዷ ውስጥ ግን እንደ ማንኛውም ሴቶች እናቶቻችን እህቶቻችን እንደሚፀንሱት እንደሚያረግዙት አልነበረም ይ እርብቃ ጽንስ እርብቃ በሆዷ ውስጥ ሁለቱ ይገፋፉ ነበር የላል መጽሐፍ ቅዱስ የሰማቸው ሄለው የአገሬ ልጆች ይገፋፉ ነበረ ሁለቱ ከሆዷ ውስጥ ይገፋፉ ነገር ትግል ከወር ተጀበረ ተወልደዎችን አለምስኪያዋ ትድረሳ አልቸኮሉ ከውስጣቸው ነበር የሚተረማመስ ከሆኗ ውስጥ እንግዲህ ይህንን እናቶች እናቶ ይታውቁታላቸው ችግሩን ሰውን ሰው ተሸክሞት በመጠን በላይ ሲበላ እንኳን ምግብ እንዴት ይጨንቃል መቆማ ይቻል መቀመጥ አይቻል አደለም እንዲ ቁንጣን ይዝ የለም እንዲ እክ ነው እና ርብቃ እግዚአብሔርን ለመነች ጌታ ሆይ አለች ይህ ነገር ለእኔ ምን ነው እኔ የሀ ዓመት ሙሉ ልጅ ያጠቸ ኖርሁኝ አሁን ግን ከሆዴ ውስጥ ያስጨንቁኛል ከሆዴ ውስጥ እርስ በርሳቸው ይገፋፋሉ ነው ይሄ ነገር ከሆዴ የሚንቀሳቀሰው ብላ እግዚአብሔር ለመለችው እግዚአብሔርም እንዲህ አላት በሆዱሽ ውስጥ ሁለት ህዝብ አለ ሁለት ሁለት ህዝብ ያይቆብ ኤሳው በሆዶ ውስጥ ያሉት አድገው ነገ አለምንም ያጥለቀልቁት አለምንም ይሞሉት ያይቆብና ኤሳው ውስጥ ነበሩና ታዲያ ህዝብ ከህዝብ ያንሳል ታላቁ ለታናሹ ይገዛል ደብት ባህል ሀገር የልጅ የመውለጅዋ ጊዜ ደረሰ ስትወልዳቸው መጀመሪያ ማን ወጣ ኤሳው ማህፀኗን ክፍቶ ወጣ ኤሳው ሲወጣ መላ ሰውነቱ ጠጉራም ነበረ ኤሳው ስለ ጠጉር ድል ምንነጋገር ከጠጉር እስከ ጥፍሩ ድረስ ጠጉራም ነበረ ኤሳው እንግዲህ እናንተና ይህን የጠጉር ራሳችን ብቻ ነው የእሱ ግን ሰውነቱ ሁሉ ጠጉራም ነበረ። መጀመሪያ ኤሳው ተወለደ ያይቆብ ደግሞ ተረከዙን ያዘና ተከተለው አረደው ከሆን እያሉ እኮ ነው ገና ተረከዙን የኤሳውን ተረከዙ ተከተለው ወጣው ነው ሁለቱም ተወለዱ ከሆድ የጀመሩት መገፋፋት ያው እንደምታዩት ነው እንግዲህ እና አሁን ይህን ትምህርት ያመጠውት ርሳችን ምን ነበር ጠጉራም የሚል ነው አደለም እንዲ እና የኤልያስ ጠጉር እግዚአብሔርን አገልግሎ ህዝብን አገልግሎ እግዚአብሔርን አመስግኖ አልፏል የዮሐንስም መንግሥተ ሰማያት ቀርባለችና ንስሐግቡ እያለ ወንጌል እየሰበከ በዮርዳኖስ ዙሪያ ኃጢአታቸውን እየተናዘዙ ይጠመቁ ነበር ወደ እግዚአብሔር ያስታርቃቸው ወደ እግዚአብሔር ያቀርባቸው ነበርና ሶምሶንን አርባ ዓመት ሙሉ በፍልስጤማውያን እጅ ተይዘው የማይገባውን ግብር እየከፈሩ ደቀው ተጨንቀው መረሻጠው የነበሩትን እስራኤላውያንን ሀያ ዓመት ሙሉ ከፍልስጤማውያን ነፃ አውጥቷል የሶምሶን ጠጉር ስለ ጠጉር ሌሎችም አባቶች እንዲሁ ነው አሁን የኤሳው ጠጉር ግን ያውም ከራሱ ብቻ አይደለም መላ ሰውነቱ ዘፍጥረት ምዕራፍ 27 ቁጥር 11 ዘፍጥረት ምዕራፍ 27 ቁጥር 16 እንዲሁም 23 ይመስለኛል በተደጋጋሚ የኤሳው ጠጉራምነት ተደጋግሞ ተደጋግሞ ጠጉራ መሆኑ ተጽፈዋል ጠጉሩ ደግሞ መላ ሰውነት ሆኖ ብያቸኋለሁ እሺ ይሁን እንግዲህ ቅድም የጠቃቀስኋቸው አባቶች ጠጉራም ሆነው በጸሎታቸው በንባቸው በአማላጅነታቸው በስብከታቸው ምርን አረስር ሰው ሰውን ከእግዚአብሔር ጋር አስታርቀው ሰማይን እየለጎሙ ረ ሰማይን እየለጎሙ ዝናብ እንዳይጥል ጠብ እንዳይል ይህን ኤልያስ ይህን ኤልያስ የነ ሶምሶን የነ ሳሙኤል ሳሙኤልም አርባ ዓመት ሙሉ እስራኤልን አስተዳሩ ቤተ መቅደስ እያገለገለ እንደገና ደግሞ በአስተዳደር ዙሪያ እያስተዳደረ ሁሉን ሞልቶ በመሳፍንት እስራኤል በዘመነ መሳፍንት የመጨረሻው መሳፍንት ማን ነበር ከመሳፍንት የመጨረሻው ማን ነው ሳሙኤል ነበረ ከዛ በኋላ ነው ሳውል የነገሰ በንጉሥ መገዛት የጀመሩ ከሳሙኤል በኋላ ነው ያነገሰላቸውም ሳሙኤል ነው ተመልከቱ ጠውራሙ ሳሙኤል ከእናቱ ማሐፀን ጀምረው ምላጫ ላረፈበት ሳሙኤል እንዲ ነበር ታዲያ የኤሳው ጠጉር ግን ጥፍሩ እስከ ጠጉር መለመር ለራሱም ሆነ ለሰው አልጠቀመም እያልኳቸው ነው ወገኖች ስለ ጠጉር ለማስተምራቸው እንግዲህ ጠጉር ካደገ እግዚአብሔርን ለማገልገል ህይወትን በአጠቃላይ አክስቴ አጎቴ እናቴ አባቴ ሳይሉ በጠጉርም እኮ የሚነግዱ ሰዎች አሉ በጠጉርም እኮ የሚያጭረብሩ ሰዎች አሉ በጠጉርም እኮ ህዝብን የሚያጀርጉ ሰዎች የሚያታልሉ ሰዎች አሉ ከተማ ላይ ሆኖ የሚያታልሉ አንዳንድ አሉ ጥሩ ሰዎችም ይኖራሉ አንተ መርጠ ያዘራስ ራስ መርጠ እንደምንቆያችሁ እና የእሳው ጠጉር ለራሱም ሆነ ለሰው አልጠቀመውም እያልኋቸው ነው ወገኖች እንዲሁም የአይቆብን ገላለሁ ሁን ከተጠጋጋን ከቀረባችሁኝ ሊሁን ቀርበን የምንወያይ ወይም ከእኔ ጋር አብሮ የሚያደር የሚውል ሰው ገሌን በለው ሲል እንዳንተ ያለበትን እየረሰው ነው እኔ ጋር ተቀምጦ በለው አይታሰብም እኮ ሰው መናቅ ነው ወይስ ቦታውን መርሳት ነው በለው ገሌን ደበድበዋለሁ ገሌን እሰድበዋለሁ ክልክል ነው አሁንም መናናቅማ ጥሩ አይደለም እኮ እኔ ሰውን አስደበድብ ሰው አይደለም እኮ መብት መብታላት እያለ ለትንኝና ለቁንጫችት እየተጨነቅነ ሰው እንዴት ይደበደባል በእኔ በድሃው አስተዳደር በእኔ በድሃው በእኔ በድሃው ግቢ ሰው መብቶ መከበር አለበት እኔ ልከፋ እንጂ እኔ ልዘን እንጂ እኔ ልጨነቅ እንጂ እኔ ልሰደብ እንጂ እኔ ልሰደድ እንጂ እኔ መከራ ልቀበል እንጂ እግዚአብሔርን አምኖ የመጣ የእግዚአብሔር መንጋ ከአቅሜ በላይ ካልሆነ ወይንክት ሁላችሁ ተነስታችሁ ወንዶችም ሴቶችም እዚህ ያላችሁት ሁሉ በአንዷ ወይም በአንድ ሰው በግፍ በስተት በቅናት ምንም ሳጠፋ ወይም ምንም ሳታጠፋ ሁላችሁ ተነስታችሁ ብትነሱባት ከዛ ሰው ጋር ወይም ከዛ ሰው ጋር እቆማለሁ ብዙ ናችሁ እያልፈራችሁም ነው የተገፋውን ሰው እያብሬ ቁሜ ወይ ጌታ ያወጣናል እናሸንፋለን አለዛም ካሸንፍከኝ መጀመሪያ ነው የሞታለሁ ግፍ ማየት አልፈልግ ሰው ነኝ የኔ መገፋት ይበቃል የኔ ህይወት ይህን ይመስላል የገሬ ልጆች ብዙ ናችሁ እያልፈራችሁም በከንቱ ያላገባብ ሰው መገፋት የለበት በኔ በድሃው አስተዳደር በእኔ በስደተኛው አስተዳደር እኔ ተሰቃይቼ ያደግኩት ይበቃኛል ንድርሶ ለብሽ ያደግኩት ይበቃኛል እኔ በቃሪያና በሽሮ በጤፍ ሽሮ እኛ ይበቃናል አደለም እንዴ ይበቃል ከእንግዲህ እግዚአብሔር መልካም ቀን ጥሩ ዘመን ይስጣችሁ የሀገሬ ልጆች አሁ ይሄ እታዘባለሁ ብዙም አልናገርም ዝም ብዬ ነማይ የገሌል ደበድበው ነበር ገሌል ልመጠው ነበር ከኔ ጋር እኔ ጋር እያሉ ዱላ ቀኝህም ቢመታ ግራን ስጠው ይላል እኮ ማቴዎስ ምራፍ አምስት ቁጥር ሰላሳ ስምንት ላይ ቀኝህም ቢመታ ኤና ዙረ ስጠው ነው ያለ ስለመታ ምተው አላለም እኮ ክልክል ነው እናስተውን በተቀደሰው ተራራ ላይ ግፍ መፈጸም ክልክል ነው ሲቀር ይቀራል እንጂ ማስተማራችን አንተውም ባይሆን የማይገባ ነገር ማድረግ ጥሩ አደለም እና እንግዲህ ስለ ኤሳው ነው ያነሳሳል ስለ ኤሳው የኤሳው ጠጉራም ነበረ ብዬ ነው ደግሞ አንድ ነገር ጨምራችሁ ሽቶባቸኋል ከከብቶች ትሄዱ እንደሆነ ወይ ከዝምረው ትሄዱ እንደሆነ ቃለዛም ደግሞ ኮሸሮም አይጠፋም አንድ ነገር ለመላችሁ ሁለተኛ ሳሙኤል ምራፍ 14 ቁጥር 26 ላይ አቤሴሎም የዳዊት ልጅ ነው አቤሴሎም የዳዊት ልጅ ነበረ ታዲያ አቤሴሎም ይላል ከእስራኤል ህዝብ ከጥፍሩ እስከ ጠጉሩ ሁለንተነውን ከኔ የሌለበት ይለዋል መጽሐፍ ቅዱስ ሁለተኛ ሳሙኤል ምራፍ 14 ቁጥር 25 26 27 አቤሴሎ ሜዳዎች ል ከጥፍሩ እስከ ጠጉሩ እንከን የለለበት ነበርና መልከ መልካም እንደስ የሚያሳይ ሰው ነበር እንዲሁም አለ ጠጉሩ እየከበደው በአመት አንድ ቀን ይቆረጠው ነበር ይናል ጠጉሩ ይከብደዋል ጠጉር ውብ ነበር ልዩ ነበርና ጠጉሩ ስለሚከብደው በአመት በአመት ይቆረጠዋል በአመት አንድ ቀን ሲቆረጠው በንጉሱ ሚዛን ሁለት መቶ ሰቅል ይመዝናል በሚዛን ሲመዘን ተመልከ ይህ አቤሴሎም በሚዛን ሲመዘን ሚዛን የሚደፋ ሚዛንን የሚያርበደብድ ጠጉር ነበረው የአቤሴሎም ይለላልና ግን የአቤሴሎም ጠጉር ለሰው ለእስራኤል ህዝብም ለራሱም አልጠቀመው ያለ የሆነ ሁሉ ጥቅም እንደሌለው በስርዓቱና በአገባቡ አንተንም ህዝብንም ወገንንም ጠቅመህ እንደምታልፍ እያብራራ ሁሉ ነው ገብቷል ያገሬ ልጅ በአገባቡ ከሆነ ሳሙኤልን በአገባቡ ከሆነ ኤልያስን በአገባቡ ከሆነ ሶምሶንን ይህንና ይህን የመሳሰለውን እየጠቃቀሱል ነው ያለ አገባቡ ግን ኤሳውም ከጥፉሩ ስከጠጉር ጸጉራም ቢሆን ሎም ጠጉሩ ሚዛን ቢያርበደብድ ለእስራኤል ህዝብም ለራሱም አልጠቀመ እንዲሁም አባቴ እገላለሁ ብሎ ተራራ ለተራራ እያስሮጠ ዳዊትን ለመግደል የዳዊትን ዙፋን ለመውረስ በዳዊት ዙፋን ለመቀመጥ እስራኤልን እያታለለ ሁለተኛ ሳሙኤል ምራፍ አራአምስት ቁጥር ስድስት ላይ አቤሴሎም የእስራኤልን ልብ ሰረቀ ዳዊት አይጠቅማችሁም ዳዊት አይፈርድላችሁም ዳዊት አያስተናግዳችሁ ኑ እኔ ልቅስ እኔን ውደዱ እያለ የእስራኤልን ልብ ሰረቀ እስራኤልን ያታልን ነበር ይሄ አቤሴሎም ጠጉር ለራሱም ሆነ ለሰው አልጠቀመውም ነምለው አሁንም ሁለተኛ ሳሙኤል ምዕራፍ አስራ ስምንት ቁጥር ዘጠኝ ላይ አቤሴሎም ሰራዊቱን እስራኤልን ሁሉ ወደ እሱ ገንጥሎ ዳዊት ደግሞ ብቻውን አልቀረም ጀግናዎች መሳፍንቶችና መኳንንቶችን እዞ ዳዊት አቤሴሎም መጣብኝ እያለ እየሸሸ ሲሄድ ድንገት ከመንገድ ላይ ተገናኙ ጥቅጥቅ ካለ ጫካ ላይ ተገናኙ ያን ጊዜ የእግዚአብሔር መንፈስ በዳዊት ሰራዊት ላይ አደረና የአብሴሎምን ሰራዊት አረገፉት አብሴሎም ማአም ልጭ እህዳለሁ ሲል ጥቅጥቅ ባለው ጫካ ገባና በቁሎው ጥቅጥቅ ባለ ጫካ ገባበት ያን ጊዜ አንገቱ በዛፍ ተንጠለጠለና ከምድርና ሰማይ መካከል ሁኖ ቀር አቤሴሎም ለራሱም አልጠቀመውም ጠጉሩ ለሰውም አልጠቀመውም ጠጉሩ የአቤሴሎም ጠጉሩ ይሄ ነው የበራው ስብከት ይሄ ነው ይህ ዓለም አቀፍ ጉባኤ የሚደቅማችሁንም የሚበጃችሁንም የሚጎዳችሁንም እያብራራ እንደምናስተምራችሁ እድሜ ለምኑ ብኖር ነው የመጣችሁ አይደለም እንዲ ስለዚህ ብኖር ነው ያስተማርኋችሁ ብኖር ነው የመከርኋችሁ ብትኖሩ ነው ከእኔ ጋር ደፋ ቀና እያለ ብቼም ብቆም እንዚ ፈራለሁ ኮ ስጋ ለብሸ እዚህ ድቅ ድቅ ጨለማ በዘጠና አራት በዘጠና አምስት የኖርሁት ያደርሁት አንሶች ዛሬ ደግሞ ብቼም አሁን ሰው ለምደን አይሆንልንም ደግሞ ለእኔ ውበቴ ናችሁ ለእኔ ሀብቴ ናችሁ ለእኔ ክንዴ ናችሁ ለእኔ ጉልበቴ ናችሁ ለእኔ ኃይሌ ናችሁ ለእኔ ግርማ ሞገሴ ናችሁ ለእኔ ሁለንተኔ ናችሁ እናንተ በፀበል ምክንያት ነው አንዳንድ እያላቸው መጣችሁ ለዚህ አስባችሁበት አደለም እግዚአብሔር ግን ለእኔ ኃይል አደርጓል ለእኔ ኃይሌ ናችሁ ጉልበቴ ናችሁ መመኬ ናችሁ መኩሬ ናችሁ በነፍሴም በስገይም እናንተን ለእኔ እግዚአብሔር ሰጠ እኔንም ለእናንተ እግዚአብሔር ሰጠ ክብር መስጋና ደስ ይሁን እንዲህ ነው እንደምን ቆያችው እንደምን አላችው እርሳችን ሁለተኛ ነገሥት ምራፋን ቁጥር ስምንት ላይ ጠጉራም መሚር እርስ ነበር በእውነት ጸለያችሁልኛል በእውነትከልባቸሁ የጸለያችሁል እንደገበው ጥሩ አርጎ ሰተት ታርጓ ወጣ ለ አንዳንድዚህ ሰው እርስ የወጣና የሚጨብጠው የሚረግጠው ጭብት አይድረስ ነው በጭምና አሁን ጥሩ ተነጋግረናል ያስተማረን የመከረን የገሰዘና ምላኪ የተመሰገነ ይሆን ስላደመጣችሁኝ አመሰግናለሁ